በኢትዮጵያ ካሉ ክልሎች የተፈጥሮ ለጋስነት ማመሳከሪያ የሰው ልጅ ተፈጥሮን ተፈጥሮ የሰው ልጅ በጥብቅ የሚሹበትን ዋነኛ ምክንያት በጉልህ መገንዘብ ይቻላል። በዚህች የሀገራችን ክፍል ከአራቱም የዓለማችን አቅጣጫዎች አይኖች ወደዚህች ምድር የማረፋቸው ምስጢር አንዳች በቀላሉ የማይፈታ የጠቢባንን ምጡቅ አእምሮ ሥራ የሚያንር ዘመናትን የኋሊት ጉዞ የሰውን ልጅ ጥንታዊ የኑሮ ኩነትና የሕይወትን ሂደት ጠንቅቆ ሊያጤን የሚችል በአሳማኝ ምክንያት የታጀለ ምላሽ ይሻል። ኢትዮጵያን ኢትዮጵያ ካሰኟትና የህብረ ቀለም ማጀትነቷን ካስመሰከሩ የአገራችን ክፍሎች መካከል የኦሞ ስምጥ ሸለቆ ምስጢራት ዋነኞቹ ናቸው። የዛሬዋ የወፍ በረር ቅኝት መዳረሻችን በደቡብ ኦሞ ስምጥ ሸለቆ ከሚኖሩት ጎሳዎች መካከል የበና ጎሳ የጎሳውን ሳምንታዊ የአልዱባ ገበያ በጥቂቱ እንቃኛለን። ከመዲናችን አዲስ አበባ በ707 ኪሎ ሜትር ርቀት ላይ ይገኛል የበና ጎሳ ማህበረሰብ። በዚህ የሀገራችን ክፍል ከሚገኙ ጎሳዎች መካከል በጸማይና በበና ጎሳዎች ሁለት ታላላቅ ሳምንታዊ የመገበያያ ስፍራዎች አሉ። አንደኛው ዘወትር ሐሙስ የሚካሄደው በጸማይ ጎሳ ውስጥ የሚገኘው የቀይ አፈር ገበያ ስፍራ ሲሆን፣ ሌላኛው ደግሞ የበና ጎሳ በዕለተ ማክሰኞ የሚካሄደው የመገበያያ ስፍራ የአልዱባ ገበያ ነው። ቀደም ሲል በጎሳዎቹ ዘንድ የጸማይ ቀይ አፈር ገበያ በጎሳዎቹ ውስጥ ካሉ የገበያ ስፍራዎች በግብይት ሥርዓቱም ሆነ በገበያተኞች ብዛት ቀዳሚውን ስፍራ ይይዝ እንደነበር፣ በዚህም ከጸማይ ከአሪና ሐመር የሚመጡ ገበያተኞችን ያስተናግድ እንደነበር የጎሳዎቹ ነዋሪዎች ይናገራሉ። ይሁን እንጂ አሁን ላይ የአልዱባ ገበያ በይዘቱም ሆነ በግዝፈቱ ከቀይ አፈር ገበያ የተገልጋዮችን መጠን በእጥፍ በመጨመሩ ተመራጭና ቀዳሚ ሆኗል። ከጅንካ ወደ ሐመርና ሙርሲ በሚወስደው ዋና መንገድ በስተግራና በስተቀኝ ላይ የሚገኘው የአልዱባ ገበያ በየሳምንቱ ማክሰኞ ገዢ ከሻጭ፣ ሻጭ ከገዢ ይገናኙበታል። እግረ መንገድም ዘመድ ከዘመዱ ወዳጅም ከወዳጁ ተገናኝቶ የህብረ ቀለማት ጅረት ይፈሳል። ከመንገዱ በስተቀኝ የሚገኘው የገበያ ክፍል 98 በመቶ የሚሆነው የግብይት ሥርዓት በወንዶች የሚከወን ይሆናል። ይኸውም እንደ ፍየል፣ በሬና ሌሎች የቁም ከብቶች ሽያጭና ግዢ የሚካሄድበት ነው። በዚህ ስፍራ የዘመናዊ ግብይት ከሚከናወንባቸው ትዕይንቶች መካከል በቁም ያለ ፍየል በሚዛን ተመዝኖ ከ18 እስከ 23 ኪሎ ያሉ ፍየሎች እስከ 400 ብር መሸጣቸው፣ ከዛም ያለፉት ደግሞ በገበያው ሕግና ደንብ መሠረት በስሌት ለገዢ መቅረባቸው ነው። በዚህም የተነሳ በዚህ የገበያ ክፍል ውስጥ ቀንስና ጨምር የሚሉ የገዥና ሻጭ ብሎም የአሻሻጭ ክርክሮች እንበዛም አይስተዋሉ። ከዋናው መንገድ በስተቀኝ በኩል ያለው የገበያ ክፍል ደግሞ 78 በመቶ የሚሆነው የግብይት ሥርዓት የሚመለከተው ሴቶችን ይሆናል።
በዚህ የገበያ ክፍል ውስጥ ከልጃገረድ እስከ አዛውንቶች የገበያ ስርዓቱ ከያንያን ናቸው። ይህን የገበያ ክፍል ከሌሎች ሀገራችን የገበያ ማዕከላት ለየት ከሚያደርጉት ክንዋኔዎች መካከል የተፈጥሮ ሚዛን የበላይነት ድርሻ መያዙ ነው። በዚህ የገበያ ክፍል ለሽያጭ ከሚቀርቡ ነገሮች መካከል አብዛኛው መደብ ያዘው በተፈጥሮ የሚገኝ እንደ ማር፣ ቅቤ፣ የጥራጥሬ እህል፣ የየጎሳዎቹ መዋቢያ፣ የተለያዩ የአፈር አይነቶችና ሌሎችም ይገኙበታል። በተለይ ደግሞ የጎሳዎቹ የእደ ጥበብ ውጤቶች እጅጉን ድንቅና አጀብ የሚያሰኙ ናቸው። ድንቅ ከድንቅም በላይ ድንቅ የዘመናዊ ፋብሪካዎች የጌጣጌጥ ስሪቶችን የሚያስንቁ በእጅ ጥበብ ብቻ የተሰሩ እነኚህ ቅርጻ ቅርጾች የተለያዩ መገልገያ መሳሪያዎችና ጌጣጌጦች እጅን በአፍ የሚያስጭኑ የጎሳዎቹ የእደ ጥበብ ውድ እነኚህና ሌሎች ብዙ አይነት የዚህ የገበያ ስፍራ የግብይት ክንዋኔዎች ሳምንቱን ጠብቀው ዘወትር ሐሙስ በጸማይ በእናና ሐመር ጎሳዎች ስብስብ የገዢና ሻጭ ብሎም የአሻሻጭ ዕብረ ቀለም ለጉድ ይፈሳል። ሁሉም የሚያሻውን ሸምቶ ያቀደውን ከውኖ ለሳምንት ያህል ወደ የመጣበት ይከትማል። የደቡብ ኦሞ የተፈጥሮ እንቁ ማጀት የጎሳዎች ማዕከል የደቡብ ኦሞ ስምጥ ሸለቆ የዕለት ሐሙስ የጎሳዎች መናገሻ የሆነችው የበና ጎሳ ዱባ ገበያ በወፍ በረር ቅኝታችን ይህን ትመስል ነበር። ሰናይ ሳምንት።